ዋላችሁ። ያው ዛሬ የምናየው ከተሻሉ ማገዶ ቆጣቢ ምድጃዎች ውስጥ የምርጥ ማገዶ ቆጣቢ ምድጃ ነው። የምርጥ ማገዶ ቆጣቢ ምድጃ አተካክሏን ጥቅሟንና የት እንደሚገኝ በዛሬው ዕለት እናያለን። ከወይዘሮ ጥሩ ዳኝ ቤት እናያለን። መከታተል ትችላላችሁ። ጥሩ ሰላም አልሽ? እንዴት ዋልሽ? ሰላም ነሽ? ደህና ነሽ? እግዚአብሔር ይመስገን። አዘጋጀሽ መደቡን? አዎ እያዘጋጀሁ ነው። መደቡንም አዘጋጅቼ እየጠበቁሽ ነው። አንቺን ያው ቆጣቢ ምድጃ መሆኑን እኔ ደስ ብሎኛል። መደቡን አዘጋጅቼ አንድ ላይ እንድንጨርሰው አንቺን እየጠበቁ ነው። እሺ ጥሩ። አሁን የምናየው የምርጥ ማገዶ ቆጣቢ ምድጃ አገጣጠም ነው። ምርጥ ማገዶ ቆጣቢ ምድጃ ማለት ምን ማለት ነው? ምርጥ ማገዶ ቆጣቢ ምድጃ ማለት ያው በቃ የኛ ማገዶ መቆጠብም አንደኛ ማገዶ መቆጠብም ሁለተኛ በቃ አይናችን እንዳይጎዳም ለእናቶች ያው ማገዶን እንድንቆጥብ እንድንጠቀምበት፣ ሶስተኛ ደግሞ ያው ውሃና ምናምን ድስት ምናምን ስናስብ አንድ ዜ በቆሰቆስ ነው ሁለት ላይ በምንርበተበተው ስራ ላይ አንድ ዜ ለመጠቀም ለማፍላት ወጥንም እንጀራንም አንድ ዜ ለመጠቃቀም እና ያው እኛ እንዳንበደል ቁመን ምናምን በቃ እንጀራ እንድንጋግር ነው የምርጥ ምድጃ ቆጣቢ ማለት አሁን የመጣልን። እሺ ጥሩ አድርገሽ ነው ስለ ጥቅማ የገለሽው። የምትሰራው ከሲሚንቶና ካሸዋ ነው። አሁን ለተከላ ወይም ለመገጣጠም ማለት ነው ምን ምን ግብዓቶች እንደሚያስፈልጓት አብረን እንል። አሁን የምትዘጋጅ መጀመሪያ ይሄ ተማበራ ተወጣቶች ነው የሚገዛ። ይሄ 100 ብር ነው የሚከፈልበት። ቅድሚያ መደቡ ይሄ ይሰማራና እነዚህ ይደረጉና ከዚያ እነዚህን 6 አይነቶችን ለማገጣጠም ጭቃ ተዚህ ይደረግ እንደዚህ ይለደሳል። ከዚያ ሶስተኛ ገል እየተደረገ እንደዚህ የተወተፈ ይገናኝና ይሄ ይሰራል። ምርጥ ምድጃዋን ለመስራት ማለት ነው ለመገጣጠም እና ይች የምትገዛ ተወጣቶች ላይ 100 ብር ነው የምትገዛ። ይሄ ቆጣቢ ምርጥ ምድጃ የሚገዛ ከዚህ ነው። ይሄንን ጭቃውን ለማገናኘት ለመገጣጠም ነው እኛ የምናወካና እንደዚህ የምናረገው። ይኸው አሁን ጥሩ እንደገለጽሽው ለመገጣጠም የሚያስፈልጉ እንትኖችና መጀመሪያ ምርጥ ማገዶ ቆጣቢ ምድጃ ከአምራቾች ከወጣቶች ላይ ተገዝቶ ይመጣል። በእኛ አካባቢ ዋጋ 100 ብር ነው የሚገዛ፣ ግን እንደ አካባቢው ሊለያይ ይችላል ዋጋው። 100 ብር ገዝተን ካመጣን በኋላ መደቡ ወገብ ልክ እስከሚሆን መሰራት አለበት። ከዚያ በኋላ ጭቃ ያስፈልጋል ለመገጣጠም፣ ገል ያስፈልጋል ከስር ለማድረግ ሙቀቱን አፍኖ እንዲይዘውና አፈሩ እንዳይሸረሸር አመዱን በምናወጣበት ሰዓት ያገለግለናል። አሁን ይህን ግብዓቶችን ካየን በኋላ ወደ አገጣጠሙ በተግባር እሺ። አሁን አግዥኝና ትንሽ ጉልበት አንሶኝ ይሄንን አሳጠርኩት እንጂ በወገብ ልክ ነበር ሆኖ የሚሰራ ያው ቁመን እንድንጋግር እንዳናጎነብስ። አሁን ይሄንን አግዥኝና እንግዲህ ጭቃው ምኑን አድርገን ሞሳ ትንሽ የተወሰነ እንስራው። እሺ ገሉን ከስር መጀመሪያ እናርግ። መጀመሪያ ይሄ እኩል መሆን አለበት። ለምንድን ነው እኩል መሆን ያለበት መደቡ? አይ መደቡማ እኩል የሚሆን ምጣዱ ወደ አንድ ጎን እንዳይዘቀዘቅ እንዳይጣመም ኖርማል ትክክል ቀጥ ያለች መሆን አለበት። ከዚያ በኋላስ ምንድን ነው ማድረግ? ከዚያ በኋላማ ገል እናደርጋለን። ገሉ ለምን ለሚደረግ? ገሉማ ይሄ እሳቱ ሲፈጀው እንዳያሸረሽር አፈሩ ማለት ነው። ሌላስ? ከዚያ ይሄን እናደርግና እሷን ሌላ ከዚህ በተጨማሪ ደግሞ ገሉ ማለት ነው ሙቀት ወደ ስር እንዳይባክን ይዘዋል። ለዚያ ነው እነዚህን በትክክል እነዚህ መቅበር አለብን። ውሃ ልኩ እንዳያፈርስብን ገሎች በደንብ መደረግ አለባቸው። አዎ ገሉን ታረግን በኋላ እነዚህን 4 ማዕዘኖችን ብድግ አድርገን እዚህ ላይ ቁጭ አድርገን እንሰራለን። ይሄን ከማድረጋችን በፊት ግን ማለት ነው የማገዶ ማስገቢያው በንፋስ አቅጣጫ መሆን አለበት። አዎ ያንን ስለዚህ አሁን እንገጣጥማለን። እሱ የምንም ያደረግሽ እሱ ጋር ይሄ ድስቱ የሚሆንበት ወይም የጭስ ማስወጫው ቀጥሎ አራቶችን መገጣጥም። አዎ አራቶች ግርግዳ ማለት ነው። ግርግዳ ይሄ በዚህ በኩል እሱ አንቺ ያሸዋው የምንድን ነው የጭስ ማውጫው በደንብ ግጣሚ ወደ እሱ
ከዛ መቀጠል እሷኛይቱ የእንጨት መቆስቆሻ የት ናት? እሷ በሷ በኩል ይሄ የጥስ ማውጫው ነው። የጥስ ማውጫው ማለት ነው። እሱ በደንብ መግጠም አለበት። ይሄ መገጠም አለበት። አሁን ይሄን እናረግና ከዚያ ይሄንን ደግሞ የድስቱን ደግሞ መጣጃውን ይሄን እናረግ። በዚህ ነው መሆን ያለበት። እቺ ከላይ ማለት ነው። ከላይ ናት የምትሆን። አዎ ከላይ ነው የምትሆን። ይሄ ይደረጋል ማለት ነው። አሁን እኔ ማለት ነው እንግዲህ እንድች አረግና እቺችን በጭቃና በገል ደፍንና እቺን አሰማራው አይደለ። በዚህ ማገዶን አስገባለሁ ስቆሰቁስ። በዚህ ጢስ ይወጣል። ብፈልግ ድስቴን ወጤን እየሰራሁ እንጀራዬን እየጋገርሁ አምጥድበታለሁ። አገናኝና ምጣዴን እዚህ ላይ ቁጭ አድርጌ በቃ ይኸው አሁን ተሰማርቷል። ቀላል ነው ስራው እኮ ቀላል ነው አይደል? አዎ እንደሱ ነው። ቀላል ነው። በዚህ መልኩ ነው የሚገባው። እሺ ጥሩ። አሁን ይኸው እስካሁን እንዳሳየሽን ይኸው መደቡንም ማዘጋጀሽ ክፍሎችንም ገጣጠምነ። ከዚህ በኋላ እንደምታዩ ይሄ ክፍት ክፍቱ በጭቃ መሞላት አለበት፣ መገናኘት አለበት እና ከእነዚህ እንትኖች ደግሞ ይሄው እንትኑ መደቡ ውሃ ልክ ስለሆነ ትክክል ስለሆኑ እዚህ ጋር ምጣድ ማድረግና ጥንቃቄውም ደግሞ እሳት በምትቆሰቁሽበት ጊዜ ከዚህ ከዳር ማያያዝ እንዳለብሽና ቀጠን ቀጠን ያለ እንጨት መጠቀም እንዳለብሽ ነው። ሌላው በእሳት በአፍፍ ማለት ወይም አይቻልም። በእንትን በማርገብገቢያ ነው ማርገብገብ ያለብሽ። ምክንያቱም ወላፈኑ ወደ አንቺ አይንሽ ሊጎዳሽ ስለሚችል ማለት ነው። አሁን ግን መጀመሪያ ጭቃው እንትን ተማለቴ በፊት ይሄ እቺችን መድፈን አለብን። የአይናችን የምንጤስ እንትን እንዳይለኝ በሱ በኩል ልኮ ነው አላለ። አዎ ይሄን ማለት ከዛ ጭቃ እንዲያደርግና እቺን በደንብ አድርገን እንደፍናለን። መያዝ አለበት። አዎ መገናኖር የለበትም። በዚህ ጢስ እንዳይወጣ ላይናችን ለምን እንደዚህ እናረግና ካሰማራን በኋላ መያያዝ አለበት። አዎ መያዝ አለበት። ከዚህ በኋላስ ምንድን ነው ማድረግ ያለበት? ከዚህ በኋላ እንደዚህ ሆና ምጣዷን ለያመጠን ቁጭ እናረጋታለን። ምጣዷን እናረግና በቃ እዚህ አፏ ላይ ምጣዴትን እንለጥቅና ሙግዷን እናረግና ይኸው በቃ በጭቃ ማያያዝ አለብን። እንድናረግና በጭቃው ተተያዘ በኋላ ምጣዴትን አምጠን ላይ ምናኖራት። ክፍተቷን ጨረስን አይደል? እንግዲህ የጨረስን ማስቀመጥ ነው። ይቀ እች ልበል ቀባ እናርገው። እሱ አስቀምጭ በቃ። አዎ እንዲህ ነው መሆን ያለበት። አይተሻታል አይደል? አሁን ምጣዷ? አዎ አየኋት። ምጣዷ ልክ ናት። ይሆናል ልክክ ብላለች። አሁን እቺ ምጣድ የምትገዛ 100 ብር ነው። ይሄ 100 ብር ነው የሚገዛ። በ200 ብር ጤንያን ጠብቄ በቃ እኖራለሁ ማለት ነው። አሁን እቺ ቆይ ምጣዷን ካስቀመጥሽ በኋላ እቺ ጭቃ ይደፈንባት። በጭቃ ትያያዛለች። አዎ ሌላ ውሃ ልክ መጠበቁን ደግሞ ማለት ነው። በቃ ትክክል መሆኑ እዚህ ጋር ውሃ ጠብ አድርገሽ ማየት። አዎ አያለሁ። ወደ አንድ ጎን እንትን ካለ መሬቱ ትክክል አይደለም ማለት ነው። እና ውሃ እዚህ ጋር ጠብ አድርገሽ ማየት ትችያለሽ። ትንሽ ውሃ ጠብ አድርጊና ትክክል መሆኑን። አሁን ይችን እንደዚህ ታረግን በኋላ ተደፈን በኋላ ሆን እውነትሽን ነው ሞክር ልቃጣት። እንዲሁም ቆይ አንዷ ላይ ነው ትንሽዬ ውሃ ነው የምታደርጊ። ምክንያቱም ወደ አንድ እንትን ካለች አዘንብሎብሻል ማለት ነው። ትክክል ማቃናት አለብሽ፣ እንትኑ ሌብል መሆኑን ለማረጋገጥ ነው። አየሽው አይደል? ያረግሽው ውሃ አንዱ ጋ ነው ያረፈው። ወደ አንድ ብሄር ኑሮ ይችን ቀና አድርገሽ ማስተካከል ይኖርብሽ ነበር፣ ወይ ከስር ጭቃ መሙላትና
ውሃ ልኩን መጠበቅ አለበት ማለት ነው። አጋጣሚ ሆኖ ደግሞ የአንቺ ምጣድ ልክ ከሞልዷ ጋር ከዚህ ከማገዶ ቆጣይ ምድጃዋ ጋር እኩል ነው የመጣች። ያው አንዳንድ ሰዎች ምጣዳቸው የሚረዝምበት አጋጣሚ አለ እና የሚያጥርበት ማለት ነው። ከአጠረ ያው አማራጭ የለም ምጣድ መቀየርና ሌላ መተካት ነው ያለባቸው። የሚረዝም ከሆነ ግን በጢስ መውጫው በኩል ክፍተቱን በመጨመር ማስተካከል ይችላሉ፣ ስፋቱን መጨመር ይችላሉ ማለት ነው። እና ክፍተቱ ላይ ገል በማድረግ በጭቃ ማገናኘትና መድፈን አለባቸው ማለት ነው። ያው ያንቺ እንዳየሽው ትክክል የሆነ ልክ ነው የመጣች ምጣድሽ። አሁን እንግዲህ እንደምታዩ ምድጃዬን ሰራው ተገጣጥሞ አልቆ ተጠናቋል። ከእንግዲህ ጨርሻለሁ ብዬ እኔ እላለሁ። እሺ፣ በጣም ጥሩ። ያው አገጣጥሙን በደንብ በጥሩ ሁኔታ አሳይተሽኛል። አሁን ምርጥ ማገዶ ቆጣቢ ምድጃ ለሴቶች ምን ያህል ጠቀሜታ እንዳላት ብትገልጭልኝ። አሁን ይሄ የሚጠቅመው ለምንድን ነው? በምን ነው የሚጠቅም? ለምንድን ነው የሚያደርግ ባልሽኝ፣ ይሄ ጥሩ አይነት ምድጃ ቆጣቢ የሚጠቅመን ለኛ፣ አንደኛ ማገዶ ቆጣቢ ይቆጥባል፣ ሁለተኛ የሚወጣው እሳት መላሱ እኛን አይነካንም፣ አይናችን ምናምን በቃ አይን በሽታ ጠጉር ምናምን የሚያበቅል ተሳት የተያያዘ ነው፣ ከዚያ ይከላከልንላል። ሁለተኛ ደግሞ በቃ እዚህ ላይ እንጀራ እየጋገር ላይ ድስት የንጥድና ሁለት ጥቅም በአንድ ሁለት ላይ የማከስረው ማገዶ በአንድ ጥቅም አውለዋለሁ። ሁለት ላይ የማከስረው ማገዶ ለዚያ ነው የሚጠቅመን ምድጃው። በዚያ ላይ ደግሞ ጊዜ አይፈጅም፣ ተልተሎ ብለን ወደ ስራችን እንመለሳለን። ብዙ ጠቀሜታ ነው ያለው ለምድጃ ቆጣቢ። በጥሩ ሁኔታ ነው ጠቀሜታውን የገለጽሽው። ያው ይህን ከገጠምን በኋላ በአጠቃቀም ጊዜ የሚደረጉ ጥንቃቄዎች አሉ። ይሄ ምንድነው? አንደኛ ወዲያውኑ ተጠቅመሽ ከጨረስሽ በኋላ አመዱ መውጣት አለበት፣ በትክክል መውጣት አለበት። ከዚያ በኋላ ትኩሱ ላይ በዚህ ውሃ መደፋት የለበትም፣ ምክንያቱም ይሰነጣጥቀዋል ውሃ ከተደፋ ትኩሱም ማለት ነው። ሌላ ደግሞ በምትጠቀሚበት ወቅት ማራገብ ነው እንጂ በስትንፋስ እፍ ማለት አይቻልም፣ ምክንያቱም አይንን ሊጎዳ ስለሚችል ማለት ነው። እነዚህ በአጠቃቀም ወቅት መጠቀም ያለብሽና ጥንቃቄ የምታደርጊያቸው ነገሮች ናቸው። ሌላ እኔ በዚህ ጨርሻለሁ። የምታስተላልፊው ለእናቶችና ለሴቶች የምታስተላልፊው መልእክት ካለሽ? እኔ የማስተላልፈው መልእክት ለሴቶችና ለእናቶች አብረው ለሚውሉ ጓደኞች ለሴቶች የምናገረው እኔ ተቅርብ ጊዜ ወዲህ ጥሩ ምድጃ ቆጣቢ ተሰራ ወዲህ ጤንያን አግኝቼ ማገዶ ምናምን ቆጥቤ በቃ የው ጠቀሜታውን አውቄዋለሁ። ቢቻላችሁ ስሩ ምናምን ብዬ አስተላልፋለሁ የተቻለኝን የማውቀውን ጉዳይ። አሁን እኔ በቃ ሰርቼ ጨረስኩ። እንዲህ አድርጌ አገጣጥም ያሰማራሁ እያለሁ ጨርሻለሁ እያለሁ ቆይ አይ የሚቀረኝ ነገር አለ ጉዷን እስቲ ቆይ። እንደዚች አረግና ስትደርቅልኝ ነገ ተነገ ወዲያ ስደርቅ እንጀራ ያመጋገር ነው። እንደዚች አርጊ። አየሻት አይደል? አሁን እችን ሁና እንደ ተሰማራች እንዳበጅኋት። ግን አሁን ይሄ የሚደርቅና የሚያገን ቢሆን ድሮ ትኩስ እንጀራ ምናምን ጋግሬ እንበላ ነበር አንድ ላይ ያል። በጣም አሪፍ አድርገሽ ነው የሰራሻት። ያው ለሌሎችም በዚህ መልኩ ማስተማር እንዳለብሽ ያው እነግርሻለሁ ማለት ነው። አስተምራለሁ፣ ችግር የለውም። በእኔ በኩል ባለው አስተምራችኋለሁ። እኔ ይሄ ብዙ ጠቀሜታ እንደሚቀርባቸው አስተምራችኋለሁ። ወይዘሮ ጥሩ፣ ከዚህ በፊት የሚችል ምርጥ ማገዶ ቆጣቢ ምድጃ ትጠቀሚ ነበር። በዛሬው እለትም ስለ አገጣጥሟና የሚያስፈልጉ ግብዓቶችን አቅርበሽ አገጣጥሙን ስላሳየሽን በጣም እናመሰግናለን። ይኸው ለሌሎችም እንደዚህ እያረግሽ እንድታስተምሪ እንጠይቅሻለን። በይ በይ። እሺ፣ ቻው። ጥሩ ደህና ሰው። እሺ፣ እየመጣሁ እደግፍሻለሁ። እሺ።